ስትሮንግ ኒክሊር ፎርስን ለመስራት ምን አይነት እቅዳ ያ ኒክሊየር ኢነርጂ ነው ማለት ነው አንዱ ሀገር አንዱን ሀገር የሚያስፈራራበት ማለት ነው ሀገራችን ውስጥ የማይገኙ ኤሌመንቶችንም ጭማሪ ማምረት እንችላልም ማለት ነው ኦርነቱ ሊሆን የሚችለው እንደ ሳይንቲስቱ አባባል በኒክሊር ነው ና ክቡራ ተወዳጁ አንድሮሜዳ መርሃ ግብራችን ነው ከተመራማሪ ፍራውል አወቀ ጋር ባለፈው ጅግ ስለሚገርም ግኝቱ ዩራኒየምን በአመድ እንዴት መተካት እንደቻለ አቅርቦልን ነበረ ብዙዎቻችሁ ሀሳብ አስተያየታችሁን ሁሉ ፌስቡክ ፔጃችን ላይ ልካችሁልን ነበረ ተከታዩን ክፍል አሁን የላችሁ ቀርብ ያለው ከምራህ ግብራችን ጋር አብራችሁን ቆ ሌላው በጣም የሚገርም ፍራውል ሰሜን አሜሪካ በነበርኩበት ጊዜ አንተን ፕሮግራም በዩቲዩብ ከተለቀቀ በኋላ ያዩ ሰዎች ነበሩ የአይቲ ሰዎች እና በተለይ በኤሌክትሪክን በፓኬጅ መልኩ እኮ መላክ ኮ ወደ ዶላር ፕሮጀክት ነው ኦልሞስት ይሄ ልጅ ይሄን ግኝት በይፋ ቢያገኘው እኮ ወደ ከቢሊየንስ ዶላር በላይ ሊያገኝ የሚችል እነ ቢልጌት ማይክሮሶፍት ላይ ያሉ ግኝቶቻቸው ይታወቃሉ በጣም በጣም ሀብታሞች ሆነዋል በዚህ ግኝቶቻቸው እነ ማርክ ዙከንበርግን ማየት እንችላለን ፌስቡክን በቀላሉ እና አሁን ያገኛቸው ግኝቶች በሀይል ላይ የሚዘርሙ ቢጠቀሙበት ለአንተን ቢጠቅሙ ሀገር ቢጠቅሙ ከፍተኛ ኢንቨስትመንት መሆኑን በዛው እየጠቆም ናቸው ነው ኒኩለር ክፍሎች ላይ እንገኛለን መሰለኝ እና ገባ ብትልና ብታስረዳን ጥሩ ይመስለኛል እንግዲህ ያው ቅድም እየተመለከት የነበረው የመጀመሪያውን ክፍል ነው ይሄ ደብንኤፍ የሚባለው ደግሞ ዊክ ኒኩላር ፎርስ የሚለውን እየተመለከት እንገኛለን አስቀድመን ፎርሙላውን ተመልክትናል ማለት ነው ፎርሙላው ያው በስክሪን ላይ ይቀመጥላቸዋል ይሄ ዊክ ኒኩላር ፎርስ የሚለው ወይ ደግሞ ደብንኤፍ የምንለው ፕሮቶን ኤሌክትሮን ኢምፕላይዝ ፕሮቶን ላይ በሚሆን ኤሌክትሮን በፕሮቶላይን ፕለስ በሚለበት ሰት ላይ የምናገኘው ነው ወይ ደግሞ ይሄ አክሽን ን ሪያክሽን የሚለውን ፎርስ በመጠቀም ኒኩለር ነጅ እና ላይትን እንደምናገኝ ተመልክትናል ላይት ውስጥ ያው አስቀድመን እንደተመለከት ነው በውስጡ ላይ ሜሶን የሚባሉ ፓርቲክሎች ይገኛሉ ማለት ነው ይህ ማለት ከሰብ አቶሚክ ከኳርክ እና ከማይክሮ ኳርክ ያነሱ ናቸው እነዚህ ሜሶን ብለን የምንጥላቸው ፓርቲክሎች ማለት ነው በዚህ ሂደት ውስጥ ቢልዲንግ ኦፍ ላይት ውስጥ በዚህ ሂደት ውስጥ የምናገኘው ቢልዲንግ ላይት ውስጥ ሁለት ነገሮችን እናገኛለን ፎቶን እና ኳንታ ነው ይ ፎቶን የምንለው ፎቶን ኦፍ ላይት ነው ኳንታ ደሞ ምንለው ኳንተም ፊዚክስ ነው ወይ ደግሞ ኦፍ ላይት የምንለው ነው የምንመለከተው ማለት ነው ኳንተምን ከኳንተም ፊዚክስ ጋር መመለከት እንችላለን ኳንታን ደግሞ ዲስክሬት ኦፍ የሚለውን እንመለከታለን ስለዚህ ይሄ ዊክ ኒኩሊር ፎርስ የሚለው በፊዥን ነው የሚሰራው በፊዥን በሚሰራበት ሰዓት ላይ ምንድነው መሰበርን መከፈልን መሰንጠቅን አያካትትም ማለት ነው እዚ ጋር ዶክተር እንደሚመለከቱት እዚ ጋር ለምሳሌ ይሄኛው በምንመለከትበት ሰት ላይ ዩራኒየም እንዴት ስፕሊት እንደሚሆን እንደሚከፈል ና ወደ ባሪየም ና ወደ ክሪፕቲኒየም እንዴት እንደሚቀየር ነው ጋር ይሄ የምንመለከተው በስትሮንግ ኒክለር ፎርስ ላይ ያለውን ሪያክሽን ነው የምንመለከተው ማለት ነው እኛው ላይም በተመሳሳይ ሂደት የምንመለከተው በዚህ በዊክ ወይ ደግሞ ኤንኤፍ በምንለው የኒክለር ነርጅ ላይ ግን ምና እንመለከትም ማለት ነው ይሄ የመሰበር ሂደትን አንመለከት ኒውትሮን ስለሌለውኒትሮን ስለሌለው ማለት ነው ስለዚህ ያ ኒውትሮን ግን በዛ ከፍተኛ የሆነ ፎርስ ስለሆነ ያን ሽ ለማድረግ የሚያስፈልገው ያን እንደምናውቀው ኒውትሮን ቻርጅ ለስ ነው እንጂ ማስ አለው ስለዚህ ይሄኛውን ማሱን ለመስበር ግን ከፍተኛ የሆነ ስትሮንግ ፎርስ ያስፈልገናል ፕሮቶኑን ነው ይሄኛው ስለዚህ የምንጠቀመው እዚህ ጋር ኤንኤፍ ላይ የምንጠቀመው ዊክ ኒክል ፊዥን የምንለው ነው ማለት ነው ስለዚህ ፊዥን የምንለው ምንናካት ማለት ነው በውስጡ ላይ መሰበርን መሰንጠቀንና መከፈልን አካትትም ማለት ነው ይህ ደግሞ ኤንኤፍ የሚያካትተው ፊዥን የሚለውን ነው የሚያካትተው ማለት ነው ፊዥን የሚለው ምንድ ነው ይሄ መዋሃድ አለና እሱም የሚያከናወንል ማለት ነው ለምሳሌ በቀላል ኬሚስትሪ የኬሚካል ሪያክሽኖች ላይ እንደምናውቃቸው። እነዚህ ለምሳሌ አሲዳማ ኦክሳይዶች ከውሃ ጋር በሚያደርጉት ሪያክሽን አሲድ እንደሚሰጡ እንዲሁም ደግሞ ሜታሊክ ኦክሳይድ ከውሃ ጋር በሚያደርገው ሁኔታ ቤዝ እንደሚሰጥ ለምሳሌ ከአሲዳማ ኦክሳይድ ለምሳሌ ሶዲየም ኦክሳይድ እና ወተር በምንመለከት ሶዲየም ሃይድሮክሳይድ እንዴት መስጠት እንደሚችል ከነም ሜታሎች ደግሞ በምንመለከትበት ሰት ላይ ሰልፈር ኦክሳይድ ከውሃ ጋር በሚያደርገው ሪያክሽን ሰልፈሪክ አሲድ እንዴት እንደሚሰጥ እንመለከታል ይስለዚህ ስትሮንግ ኒክሊር ፎርስ የሚያካሄደውን ፊዥን ሳይሆን ኒኩሊር ፎርስ የሚያካደውን ፊን ነው የምንከተለውማዋሃድን ነውማዋሃድን ነው የምንከትለው ማለት ነው ስለዚህ ግን አንዳንዴ አልፎ አልፎ እዚህ ጋር ለምሳሌ በኋላ በሰፊው እንመልስበታለን። አለ እዚህ ጋር ሁለት ቲዩቦች አሉ እነዚህ በአይዲያል ጋዝ ለው የሚገናኙ ናቸው ነገር ግን ጋዝ እንደምናውቀው ከፍተኛ የሆነ እንትን ይፈልጋል ስፔስ ይፈልጋል ለምሳሌ በዚህ ውስጥ በአይናችን አይታዩም ፓርቲክሎች አሉ ሲቀጥል ደግሞ ጋዝ በጋዝ በኦክሲጂን ተሞልቷል ኦክሲጂኑም አይት አንችልም ይሄኛውም ደዛው ሙቀት በሚመጣበት ሰዓት ላይ ከፍተኛም ባይሆን የራሱን ሙቀት ሊያደርግ ይችላል ግን ሊሰበር ስለምችል እዚህ ጋር የምንመለከታቸው ቲቦች ሙቀት መቋቋም እንዲችሉ ተደርገ የተሰጡ በኬቢ የተዘጋጁ ጥርምሶች ናቸው ነገር ግን እዚህ ጋር የምንመለከተው ከራሱ የሚገኝለት ማቀዝቀዣ ማሽን አለው ይህ ስንል ፊዥን መዋሃድን ቢሆን በዛ መዋሀድ ውስጥ ሙቀት ሊኖር ስለምችል የራሱ የሆነ ፍንዳታ ሊከሰት ይችላል ነገር ግን ያ አነስተኛ ነው እንደዛኛው እንደ አቶሚኩ አይደለም ማለት ነው ስለዚህ ይሄ በአጭሩ ንፍ የምንለው ምንድን ማለት ነው ፊዥን ወይ ደግሞ መዋሃድን የሚያካትት ነው እንጂ መሰበር መከፈል ና ወደላ ኤለመንቶች ደግሞ ወደላ ኤለመንቶች ነገሮች የሚቀየርበት ሂደት አይደለም ማለት ነው በዚህኛው ላይ እንግዲህ ዊክ ኒኩለር ፎርስን ሰርተሃል በፕሮቶን አልባ የሆነውን ነገር ግን ከፊዥን ወደ ፊዥን ከመዋሃድ መዋሃድን የሚያስከትለው ዊክ ኒኩለር ፎርስ ንኤፍ ሳይሆን ሀይለኛውን የኒኩለር ፎርስ ፊዥንን የሚያካሂደውን የምርምር ስራን ለመስራት ምን ያህል አቅደሃል ምክንያቱም በእርግጥ ሀገራችን ስትሮንግ ኒኩለር ፎርስም ለማመንጨት ገና የተጀመረ ጅማሮ ይኑር አላውቅም ነገር ግን አንታሁን ይሄን በቀላሉ በራስ ሰርታል። ዊክኒክሎር ፎርስ መስራትም በጣም ቀላል እንደሆነ አሳይታል እንደውም ከዩራኒየምን በአመድ እስከ መተካት ደርሳል ና ስትሮንግ ኒክሎር ፎርስን ለመስራት ምን አይነት እቅድ አለ ያው በሱ ላይ በሰፊ እንመለከት እንደም ከሱ ባሻገር በሙከራ ላይ ያለ ሮኬት አለች ስለ ስም ከነ ፎርሙላዋ እንመለከታለን ያው በቅድ ላይ የተያዘ ፎርሙላ አለ በእኔ ስም ያለው ግን ከዛ በፊት ግን ስለ ኒኩሌር ኢላመንቶች እናንሳ ወይስ ምትነካካው ነገር አለ እስቲ ይህንን እንመልክት አሁንም የደብን ዊክ ኒኩሌር ኤነርጂ የሚለው ማለት ነው ይቅርታ ቅድም ን እያልሁ ነበረ ንኤ የምንለው ማለትውይቅርታ በዚህ ስተካከል ልይ ቀላል ኒኩለር ሀይል የምንለውው የምነገጠው እንግዲህ አሁን ወደ ን ወደ መዋሀዱ ወደ መስተጋብሩ መትናል ማለት ነው በዚህ ፊዥን ሪያክሽን ላይ እግ መዋሀድ እናገኛለን ነው በዥን ላይ ሃይድሮጂንን በሶስት መልክ እናገኛለን ማለት ነው እንግዲህ ሃይድሮጂንን የምናቆኛ በኤሌመንት በፕሬዲክ ቴብል ላይ አንዱን ነው የምንመለክተው ወደዚህ ወደ ኒክሌር ነርጂ ላይ በምንመጣበት ሰዓት ላይ ግን በሶስት መልክ እናገኘዋለን ማለት ነው ይሄኛውም ሃይድሮጂን እንዲሁም ደግሞ ዲቴሪየም እና ትሪቴም የምንለው ነው ይሄኛውም ሃይድሮጂን የምንለው ዋን ዋን በሚሆንበት ሰዓት ነው አቶሚክ ነበሩ ዋን ንት ማስነብርም ደግሞ ዋን በሚሆንበት ሰዓት ላይ ነው ከዛ በሻገር ደግሞ ሁለት አንድ የሚሆነው ደግሞ ዲተና እንለዋለን ዲተና የሚለው ደግሞ ሶስት አንድ የሆነውን በዚህ መልክ እናገኛለን ማለት ነው ስለዚህ ሃይድሮጂንን በዚህ በፊዥን በመዋሀድ ላይ በሶስት መልክ እናገኘዋለን ማለት ነው ሃይድሮጂን ዲተናም ትሪቴናም በሚሉ ላይ እንመለከተዋለን ማለት ነው ስለዚህ በዚህ በ አሁን በጠቀስናቸው በሶስቱ በዚህ በሃይድሮጂን በምንመለከትበት ሰት ላይ ለምሳሌ እነዚህ ሶስቱን ማስነበሩ ተመሳሳይ ነው ነገር ግን በዚኛው ላይ በሚያደርገው ፊዥ መዋሀድ ላይ የራሱ የሆነ ኢነርጂ ሰጥቶ ከዛ በሻገር ደግሞ ከዛ በሻገር ደግሞ የራሱን ላይትም መፍጠር የሚችልበት ሲስተም ነው እዚጋ እንደምንመለከተው በዲያግራም መልክት ለማስቀመጥ እንደሞከርኩት እዚህ ጋር የምንመለከታቸው የራሱ የሰራቸው ኒክሎሶች አሉ በነዚህ በውስጣቸው ላይ ይሄን መጥቶ በሚመጡበት ሳት ላይ የራሱን የሆነ መዋሀድ ያደርጋል ለምሳሌ ቅድም የተመለከት ነው የመጀመሪያ ወይደግሞ በኋላ በሰፊ የምንመለከተው ስትሮንግ ኒክሎር ፎርስ ላይ በምንጠበ ሰት ላይ ከዚህ መጥቶ መሰበር ነበረ ይሄን በምንመለከትበት ሰት ላይ ዲተሪየም እንደምናውቀው ሁለት ነው ብለናል ዲተሪየም ደግሞ ሶስት ነው ይሄኛው የነዚህ ሁለቱ መስተጋብር ይሄን መቶ በሚመታበሳት ላይ እዚህ ጋር አንድ ኒውትሮን ኢነርጂ እና እዚህ ጋር ደግሞ ሂሊየም ኒኩለስን ይሰራልናል ማለት ነው ስለዚህ ሂሊየም እንደምናውቀው ቱ ነው አቶሚክ ማሱን ደግሞ በምንመለክትበት ሰት ላይ ፎር ነው ማለት ነው ስለዚህ እዚ ጋር የምንመለከታቸው በሱ መልክ የተሰሩ ናቸው ማለት ነው ስለዚህ ፎርሙላውንም በምንመለከትበት ላይ አስቀድመ የተመለከት ነው ዊክ ኒኩለር ፎርስ ላይ ያየናቸው ፎርሙላዎች በዚህ የተያያዙ ናቸው ማለት ነው ስለዚህ ውጤቱም እንደምንመለከተው ምንድን የሰጠ ማለት ነው ኢነርጂ ና ላይት ነው የሚሰጠ ማለት ነው ላይቱን በጨጣት መልክ ልንመለከተው እንችላለን ማለት ነው ስለዚህ ከዚህ ጋር ተያይዞ የሚነሳው አስቀድም የተቀስኩት የኢዚኳልቶ ኤምሲ ስኩር በምንመለከትበሳት ላይ ኢነርጂ ዚኳልቶ ስፒድ ኦፍ ላይት የምንለውን በሱ ላይ በምንመለከትበሳት ላይ እጅግ በጣም አደገኛ የሆነ ፎርሙላ ነው ኢንስታይን እጅግ በጣም የተጠበበበት እንደሆነ እንመለከታለን ማለት ነው ይሄንንም ደግሞ እጅግ በጣም በሚገርም ሁኔታ አስቀምጦልናል ይህ ምንድ ነው ኤክሰለንስ ኢኳልቱ ሞቲቬሽን ታይምስ ክሬቲቪቲ ብሎ አስቀምጦልናል ማለት ነው ስለዚህ ይሄን በምንመለከትበት ሰት ላይ በዚህ ጽንሰ ሀሳብ ላይ በመመሰል ነው ይሄን ኢዝ ኳልቱ የሚለው ለምሳሌ ይሄን በምንመለከትበት ሰት ላይ ኢዝ ስ ስኩር የሚለውን ኢነርጂ ማስ መሆን ይችላል ማስ ደግሞ ኢነርጂ መሆን ይችላል የሚለውን ኮንሴፕት ይዞ ነው በዚህ ሪያክሽን ውስጥ የሚሰራልን ማለት ነው ስለዚህ ይሄ ደግሞ ኢነርጂ ማስ መሆን ከቻለ ማስ ደግሞ ኢነርጂ መሆን ከቻለ እጅግ በጣም ትላልቅ የሚባሉ ፓወሮችን ማመንጨት ይቻላል ማለት ነው ስለዚህ በአጠቃላይ ዊክ ኒኩለር ፎርስ የሚለውን በዚህ ላይ ተመልክነ ደግሞ የሚለውን በዚህ መልክ እናጠቃለዋል ክቡራና ተመራማሪ ፍራውል ስለ አቀረበው ሳይንሳዊ ግኝት ነው እየተወያየን ከሱ ጋር የምንገኘው ይህን መርሃ ግብር የምትከታተሉ በቤታችሁ ያላችሁ በተለይ የመመራመር አቅም ያላችው ውድ ኢትዮጵያውያን እውቀታችሁን ለሀገራችሁ ለኢትዮጵያ እንድታበረክቱ በዚሁ አጋጣሚ የአንድሮሜዳ መርሃ ግብር ይጠቁማል ለሀገራችሁ ችግርና ሸክም ሳይሆን መፍትሄና በተለ በተለይ ደግሞ ያለንን ምንሰጥበት እንዲሆን ነው መርሃ ግብሩ በተለይ አላማው እውቀትን ለኢትዮጵያ ማስረከብ ለኢትዮጵያ አማራጭ መንገድ ማሳየት ኢትዮጵያ ከብራ ማየት እንጂ ደሂታ ስንዴ ስትለምን አለማየት ነው እና ከነዚህ መካከል ደግሞ የመፍትሄ ሀሳብ ካላቸው በተለይ በኢነርጂ ዘርፍ ትልቅ ስራ ይሰራሉ ብለን ተስፋ ከምንጥልባቸው የአንድሮሜዳ ቤተሰቦች መካከል ተመራማሪ ፍራው ላወቀ ይገኛል ስለ እንግዲህ ክፍሎች በተወሰነ መልኩ ያየን ይመስለኛል ምናልባት ኤሌመንቶቹን እኒና ተመልካቾቻችን አዲስ የሙከራ ቀመር ፍራውል ሰርቷል እንግዲህ የሙከራ ቀመሩን ለመጀመሪያ ጊዜ ይፋ ያደርጋል እኛም ደግሞ እድለኞች ለመጀመሪያ ጊዜ ዩራኒየም በአመት ተተክቶ እንዴት መብራትን እንዴት ሊያንቀሳቀስ ቻርጅ ማድረግ እንዴት እንደሚችል በአይናችን ልናይ ነው ከዛ በፊት ግን ለተመልካቾቻችን ግልጽ እንዲሆን አሁንም ስለ ኒክሌር ትንሽ ውስብስብ ያለ ነገር ነው ግን ኢዚ ኳልቶ በሚል ፎርሙላ ይመራል ግን ኤሌመንቶቹን ዘርዘር ላድርገህ የምታቀርባቸው ከሆነ ወደዛ እንሄዳለን ካልሆነ ግን ወደ ሙከራው ቀመር እንሸጋገራለን ስለ ኤሌመንቶቹ የምትለው ነገር አለ ትንሽ ስለ ስትሮንግ ኒኩለር ፎርስ እናወራ ፎርስ ስለ ትልቁ ወይም ስለ ከባዱ የኒኩለር ሀይል ነው ፍራውል የሚያቀርብልን እንግዲህ ዊኩን አይተናል ስትሮንጉን እንመለከትና በዚ አያይዘም ስለ ኤለመንቱ የምታቀርበው ካለ ማቅረብ ይቻላል ካልሆነ ግን ወደ ሞከራው ቀመር ጥያቄውን ግን በዝርዝር አቀርብልሃለሁ እንግዲህ እስካሁን የተመለከት ናቸው ዊክ ኒኩለስ ፎርስ ላይ ወደሞ በዚህ በሰራውት ፕሮጀክት ላይ ተንጠርሶ ነው የተመለከት ነው ማለት ነው ከዛ ባሻገር ደግሞ የምንመለከተው ስትሮንግ ኒኩለር ፎስ የሚለውን ኤስኤንኤፍ የምንለው ወይ ደግሞ ኤስኤንኢ የሚለውን ስትሮንግ ኒኩለር ኤነርጂ የሚለውን እንመለከታለን ማለት ነው እንግዲህ ይሄ በምጻረቃሉ ኤስኤንኤፍ የምንለው ወይ ደግሞ ከባድ የሆነ የኒለር ሀይል ዛሬ ያደጉት ሀገራት ወይ ደግሞ እነዚህ ከጂ ኤትን በላይ ያሉት ሀገራት የሚኮራሩበት ና የሚመጻደቁበት ሀይላቸው እንደነሱ አሰሰብ ያ ኒኩለር ኢነርጂ ነው ማለት ነው አንዱ ሀገር አንዱን ሀገር የሚያስፈራራበት ማለት ነው እንግዲህ ይሄን በምንመለከትበት ሰ ላይ ከባድ የሆነ እንደ ስሙ እጅግ በጣም ከባድ የሆነ ንትን ነው ከዚህ ጋር ተያይዞ የሚሰጠውን ፓወር በዛው ልክ ነው እንዲሁም ደግሞ የተለያዩ ስፔስ ሻትሎችን ለማድረስ ለማመላለስም የምንጠቀምባቸው በእነዚህ ላይ ነው ማለት ነው ስለዚህ ስትሮንግ ኒኩለር ፎርስ የምንለው የሚሰራው በፊዥን ነው ቅድም ፊዥን መዋሃድን ነበር የተመለከት ነው አሁን በፊዥን ላይ ነው የሚሰራው እንግዲህ ይህን በምንመለከትበት ሰት ላይ በዚህ ላይ ቅድም በዊክ ኒኩላር ፎርስ ላይ ያልተመለከት ናቸውን አካላት በዚህ ላይ እንመለከታለን በዚህ ላይ ምን አለ መሰበር አለ መከፈል አለ እንዲሁም ደግሞ ጎድለንትን መለወጥ አለ ግን እዚህ ላይ ምን የለም መዋሀድ የለም ማለት ነው ይሄኛው በምንድ ነው የሚመጣው በአንድ ኒኩለር ቻርጅ ነው የሚመጣው ይሄ ኒውትሮን ነው የሚመጣው በዚህ ኒውትሮን ከተመታ በኋላ ተበትኖ ወደ ሌላ ሀይል የሚሰጠው ማለት ነው ከዚህም ባሻገር ደግሞ ይሄኛው ስትሮንግ ኒኩሊር ፎርስ የሚሰራው ከባድ በሆነው ኤለመንት ነው ያው ከኤለመንቶች መካከል አንደኛው ዩራኒየም የምንለው ነው እንግዲህ ዩራኒየምን አስቀደመ እንደተመለክተው ባለፉት አንድ ወር ይመስለኛል ለአራት ተከታታይ ክፍሎች በቀረበው ላይ እንግዲህ ዩራኒየምን በአመድ እንዴት መቀየር እንደምንችል ሀይላይቱን ተመልክተናል ማለት ነው እንግዲህ ዩራኒየምን በመጠቀም ነው ይሄ የሚሰራ ማለት ነው ዩራኒየምን በሚጠቀምበት ሰዓት ላይ እንግዲህ በቀላሉ ዩራኒየም እንደምናውቀው አቶሚክ ነንበሩ 92 ነው አቶሚክ ማሱ ደግሞ 235 ነው በፕሬዲክቴብል ላይ ማለት ነው እንግዲህ ይሄኛውን በመጠቀም ነው ታርጌት ኒኩለስ አለው በዛ ታርጌት ከተደረገ በኋላ ይመታል እንደምናውቀው ማስ አለው ቻጅ ግን የለውም ነገር ግን በዛ ማስ ላይ ኃይለኛ የሆነ ኢነርጂ በመስጠት በቀላሉ ከፍተኛ የሆነ የራሱን የሆነ ፊዩ ወይደግሞ መከፈልን መሰበርን በመፍጠር ኢነርጂ ጭማሪ ይሰጥናል ማለት ነው ስለዚህ እዚ ጋር በምንመለከተው መልኩ አሁንም በድጋሚ እዚ ጋር በሚያደርገው ሪያክሽን በቀላሉ ወደ ምን ይሄድልናል ማለት ነው ወደ መከፈልና ወደ መሰበር ለምሳሌ ታርጌት ኒውትሮኑ በዚህ መልክ ነው ዩራኒየሙን የሚያገኘው ዩራኒየሙ እንደምንመለከተው ዜሮ ቻጅ ነው ነገር ግን ማስ አለው በዚህ ማስ በመጠቀም ይሄኛውን በሚመታበት ሰዓት ላይ እንደ እንደምናገው እንደምንመለከተው አንድ ኒውትሮን ነው ዚጋ ነገር ግን እዚጋ ጋር ሶስት የተለያዩ ኒውትሮኖችን እናገኛለን ኢነርጂ የሆነው ማለት ነው ከዛ ሻገ ደግሞ ሁለት የሆኑ ሌሎች ደግሞ ፕሮዳክቶችን ሌሎች አተሞችን እናገኛለን እንዲሁም ኤሌመንቶችን እናገኛለን በዚህ ኮንሴፕት እንደውም በመንተራስ አገራችን ውስጥ የማይገኙ ኤሌመንቶችንም ጭማሪ ማምረት እንችላለን ማለት ለምሳሌ አንድ ኤሌመንት በመጠቀም ከአንድ ኤሌመንት ላይ ሌላ ሁለት አይነት ኤሌመንቶችን ማግኘት የምንችል ሲስተም ነው ማለት ነው በዚህ ላይ በመጠቀም ነው ይሄ ስትሮንግ ኒኩለር ፎርስ በፊዥን ወይ ደግሞ መሰበርና መከፈልን የሚያካትተው የኒኩለር ሀይል በዋናነት ፓወሮች ላይ እና ለጦር ውጊያዎች ነው የሚያገለግለው ማለት ነው ይህ ሀይል በዋናነት የሚያጥነጥ ነው በአቶሚክ ቦምብ ኒኩለር ቦምብ ና ከፍተኛ የኤሌክትሪክ ሀይል ማመንጫዎች ላይ ነው የሚያጥነት ነው ና የሚያተኩረው ማለት ነው በዚህ በመጠቀም በቀላሉ ከፍተኛ የሆነ ሀይሎችን ማግኘት ይቻላል ማለት ነው ከዚህ ጋር ተያይዞ ኒኩሽማ ዳይቺ ይመስለኛል በተከስተው የመሬት መንቀጥቀጥ የኒኩሌር ማመንጫቸው ወይ ደግሞ የኒኩሌር ሀይል ኢነርጂያቸው ላይ የደረሰውን አደጋ መመልከት እንችላለን የመሬት መንቀጥቀት ትንስቶ እጅግ በጣም ብዙ ቤቶች በፍንዳታ እንደወደሙ በኒኩለሩ ተያይዘው ማለት ነው ስለዚህ ይሄ ኒኩሽማ ዳይቺ በተከሰተው የኒኩሌር ፍንዳታ ላይ የነሱን ሙሉ ለሙሉ ኒኩሌር ሀይላቸውን ተመልክች ነበረ ሙሉ ቪዲዮ ማለት ነው በዛ ጊዜ የተፈጠረው ኒኩለር ኢነርጂ ላይ ደርሰው ጉዳት ምንድን ነው ፊዥን የሚያከናውነው የኒኩሌር ኢነርጂ ተሰብሮ ኒውትሮኑ ሌላ ያን ዩራኒየም አተሙ መምታት ነበረበት ታርጌት ማድረግ ነበረበት መምታት ነበረበት ነገር ግን በዛ ኤርዚኪ ወይ ደግሞ የመሬት መንቀጥቀጥ አማካኝነት ኒውትሮኑ መምታት የነበረበትን ለምሳሌ ይሄኛው ኤለመንት ካለ ዩራኒየሙ የዚህ የሚመጣው ታርጌት ያደርገው ይሄ ኒውትሮን ቀጥታ ይሄን ነበር መምታት የነበረበት ነገር ግን በዛ ሰዓት ላይ ምንድን ነበር የተከሰተው ያዚክዊክ በሚከሰትበት ሰዓት ላይ ኒውትሮኑ አቅጣጫውን ነው ይሳተው አቅጣጫውን በሚስትበት ሰዓት ላይ እዛ ጋር ይሄ ዩራኒየሙ ከፈነደ ወይ ደግሞ ከተሰበረ በኋላ ሙቀት ሰጥቶ የሚያፈላው ኬሚካል ነበረ የዛ ወይ ደግሞ ቴምፔሬቸር ነበረው ያ ምን የሆነ ኒውትሮኑ አቅጣጫውን በሚስትበት ሰዓት ላይ ወደላ ኤነርጂ መከፈል ዜሮ መሆን ጀመረ ማለት ነው ኤነርጂ ቻርጅ ነበረው ማለት ነው ስለዚህ ዩራኒየሙ በሚመታ በሳት ላይ ም መሆን ጀመረ ዩራኒየሙ ታርጌት ማድረግ የነበረበት ኒውትሮን አማካይነት አማካኝነት አቅጣጫውን ሳት ከዛ በኋላ የነበረው ቴምፕሬቸር ከመቶ ቀጥታ ወደ ዜሮ መግባት ጀመረ በዛ ሰዓት ላይ ሪያክሽኑ ወደ ምን ተቀየረ ማለት ነው ወደ አቶሚክ ቦምብ መጀመሪያ ወደ ኤሌክትሪክ ኃይል ማመንጫ ነበረ እንደምናውቀው በዛ ሰዓት ላይ በነበረው የሪያክሽን የአቅጣጫ መሳት አማካኝነት ወደ ፍንዳታ ተከስቶ እስካሁን ደረጃ በዛ አካባቢ ያለውን የራዲሽን ሁኔታ መመለከት እንችላለን ማለት ይህን ስታነሳ ስጋትም ነው በእርግጥ ሀያላን ሀገራት ይህን ነገር የመያዝ ደረጃ ላይ ይገኛሉ ብዙዎቹም ይዘዋል ይህ ብቻ ሳይሆን በብዙ ሺ የሚቆጠሩ የኒኩለር አረሮችም የጦር መሳሪያዎችም ተሰርተዋል አልበርት አንስታይን ግን ስጋቱን እንዲህ ብሎ አስቀምጦታል ሶስተኛው አለም ጦርነት በምን እንደሚጀመር አላውቅም የማቀው አራተኛውን ነው አራተኛው ከተጀመረ ጦርነቱ ሊሆን የሚችለው በእንጨትና በድንጋይ ነው ፍልሚያው የሚል ነገር አስቀምጧል ምናልባት ረቀቅ ሊል ይችላል ግን የሳይንቲስቱ አባባል ምንድን ነው ሁለት የዓለም ጦርነቶች አልፈዋል። በተለይ ሁለተኛው የዓለም ጦርነት ወደ 60 ሚሊየን ሰዎች ነው በጦርነቱ ያለቁት ሶስተኛው ላይ ስንገባ ግን ጦርነቱ ሊሆን የሚችለው እንደ ሳይንቲስቱ አባባል በኒኩለር ነው ኒኩሊር ደግሞ ከተተኮሰ አለምን ድምጥ አጥፍቶ ስልጣን የሆነው ደግሞ እንደገና ሰዎች ወደ ኋላ ዘመን ተመልሰው ለመፋለሚያ እንጨትና ድንጋይ በድንጋይና በእንጨት ነው ጦርነት የሚያካሄዱት ከዛ በኋላ የጦር መሳሪያ ሁሉ በኒኩሊር ይወድማል ስልጣን ይሞታል የሚል ሀሳብ ነው ያቀረበው ስለዚህ ኢዚኳልቶ ፎርሙላ ግማሹ ለጥሩ ጥሩ ስልጣኔዎች ለሀይል ሲጠቀም ግማሹ ደግሞ ለአውዳሚ የጦር መሳሪያ ተጠቅሞበታል እና ሀገራችን በበጎ መልኩ የምትጠቀምበት እንዲሆን ነው የሁላችንም የእናንተም የምርምር አቅም ምኞት ሊሆን የሚችለው ነገር ግን በጣሊያን ጊዜ በነበረው የጦርነት ፍልሚያ ጊዜ አልያም በማናቀው በአየር ነው የመጣችብን በተለይ የማይጨው የአምስት አመቱ ፊልም በነበረ ጊዜ እኛ እግረኛንን የሰማዩን መፋለሚያ አላወቁትም ነበረ እና ስላልተዘጋጁ በርካታ ጉዳቶች ደርሰዋል እና የኒኩለር ሀይል እንግዲህ ለመያዝ እየተሽቀዳደሙ ነው ግን ብዙዎቹ ለመልካም ሀይል ለኢነርጂ ነው መጠቀም ያለብን የሚል ሀሳብ ነው እያቀረቡ ያሉት እኛም ደግሞ የኒኩለር ሀይልን ለኢነርጂ አሁን ያለ በግድብ ላይ ነው ያለ ነው በውሃ ላይ ነው ያለ ነው እና በታዳሽ ኃይሎች ንፋስን የጨመረ ይመስለኛል እና ይሄን ግን የኒኩለር ኃይልን ለበጎ ሀይል ተጠቅሞ ሀገርን ለማሳደግ ምንድን ነው ምክር ምሰጠን ያው እንግዲህ ያደጉት ሀገራት በዛ በዚህ በኒኩሽማ ዳይቺ የኒኩለር ዲዛስተር ላይ ወይ ደግሞ ፍንዳታ ላይ ያጋጠመው ላይ ጥናት አድርግቼ ነበረ ያው ብዙ ከምን መንስኤ የተነሳ ነው በምን የሚለው እንግዲህ እንዳየውት የመጀመሪያ በተለይ አሁን አሜሪካ አካባቢና የተለያዩ እንደታሻ አካባቢ ያሉት የፓወር ኢንስቸው ደግሞ የኒኩሊር ሀይል ማመንጫቸው የሚጠቀሙት እንዴት ነው አንደኛ ከዚኪዩክ ያው መሬት ላይ ነው የሚተከለው ነገር ግን ያም መጠቆም የሚችል ሲስተም አላቸው ሊመጣ ሲል የሚጠቆሙበት ያው ቅጽፍታዊ ነው እንደምናውቀው የሚመጣበትን ጊዜ እናቀም ግን ያ መምጣት በሚጀምርበት ሰት ላይ ቢያንስ እስከ መቶ ኪሎ ሜትር ይመስለኛል ወደ ማረጋገጥ የሚችል ማሽን አላቸው ከዛ ሸገር ደግሞ ኒኩሊር ሪያክሽናቸው ቢያንስ ከምድር በትንሽ ቢሆን ከፍታ ላይ የተቀመጡ ናቸው ማለት ነው ስለዚህ በዛ በማካ በጥንቃቄ የተሰሩ ናቸው ስለዚህ የእኛ ሀገር ያው እንደሚታወቀው ሀገራችን ውስጥ ዩራኒየም ከአስፈላጊ በላይ ያለው ይመስለኛል እንዲሁም ደግሞ የተለያዩ ኤሌመንቶችም ሀገራችን በዚህ የምታማ አድልችም እኚኝ ስላሉ ወደ ኢነርጂው ዘርፍ መጠቀም ያስፈልጋል አሁን ባለንበት ሁኔታ ውስጥ ግን ኒክለር ሀይልን ለስላማዊ ኢነርጂ ነው መጠቀም እንደምንችለው እንደውም ይመስለኛል በዚህ አለም አቀፉ የአቶሚክ ህብረት ያወጣው ህግ አለ ማንኛውም ሀገራት ኒክለርን መጠቀም የሚችሉት ለሀይል ና ለሀይል ምንጭ ብቻ እንደሚሆን በዚህ ላይ ንትን ብሏል አጥጓል ከዚህ መካከል ሀገራችን አንዷ መስለኛለች በዚህ ህብረት ውስጥ ማለት ነው እንዲሁም ስለዚህ ከዚህ አኳያ በምንመለከትበት ሰዓት ላይ ሀገራችን ኒኩሌር ሀይል የምትጠቀመው ለኢነርጂ ነው እንጂ ለጦርነት ወይ ደግሞ ከዛ ላለፈ ነገር አይደለም የኔም ግኝት የሚያተኩረው በሀይልና በሀይል ኢነርጂ ነው ማለት በተለይ ገጠር ያሉትን ያው ወደ ተለያዩ የኢትዮጵያ ክፍላት ሀገሮች ሄጃለኝ ከዚህ ከደቡብ እስከ ሱማሌ ጥግ ድረስ ሄጃለኝ እስከዚህ እስከ ሰሜን ደግሞ እስከ ትግራይ ወይ ደግሞ እስከ አክሱም አካባቢ ሄጃ ይቻለኝ በተዘዋወርኩባቸው አካባቢዎች ላይ ኢትዮጵያ ህዝብ በአብዛኛው ተመሳሳይ ሁኔታ ላይ የተመለከትኩት በየትኛውም ማቅራጫ ያለበት ሂደት እስካሁን በሚያሳዝን ሁኔታ ነው በኩራዝ ነው የሚጠቀመው ማብራት አይቶ ማያውቁ ብዛኛው ቦታዎች ላይ ተመልክቻለኝ እነዚህም ቦታዎች መታደግ አለብን አሁን ያለንበት ሀ1ኛው ክፍለ ዘመን ነው በሀ1ኛው ክፍለ ዘመን ሰዎች ከማብራት ውጭ ሆነው በኩራዝ ና በእንጨት መጠቀም ማለት እጅግ በጣም የሚያሳዝን ነው እና በዛ አካባቢ ላይ ባየ ሁኔታ በእውነት ለመናገር ልቤ ተነግቷል ያንንም አኳያ ያንን ሁኔታ ከመቅረፍ አኳያ ስቲክ ወደዚህ ነገር ውስጥ መግባት አስፈላጊ ነው ወደ ኒኩለር ነርጅ ውስጥ እንደሚታወቀው ታላቁ የዳሴ ግድባችን አባይ የሚያመነጨው ስድስት ሺህ ሜጋዋት ነው ቢሆንም እንኳን ከነዚህ አምርቄ ኃይል ማግኘት አንችልም ምክንያቱም ኤሌክትሪክ ኃይል እንደምናውቀው አንደኛ የሀገራችን የገቢ ምንጭ ነው ወተለያዩ ቦታዎች ይሸጣል ነገር ግን ኒኩለር በቃ ለሀገራችን እንደ መሰረት ወይ ደግሞ እንደ አንድ የኃይል አቅርቦት መታየት አለበትና በተለይ ኃይል ከማቅረብ አኳያ ስለዚህ አማራጭ መንገድን ማየት ያስፈልጋል ማለት ነው ድህነት ማለት ምርጫ ማጣት ነው ተብሏል እና በሄድኩባቸው ትልልቅ ሀገራት ያሉ ሪሰርች ሴንተሮችን የመጎብኘት እድል ገጥሞኝ ነበረ ናሳን ጨምሮ እና እዛ ካሉት ተመራማሪዎች ጋር ስንነጋገር ይሄ ያለው ሀይል አሁን ያለው ሀይላቸው ቢጠፋ እንኳን ለብዙ መቶ መቶ አመታት የሚያገለግል ሀይል አስቀምጠዋል ድንገት የመብራት አውታራቸው ቢወድ ሌላ ሀይል ወዲያው ተተክቶ ከተማዋን በመብራት ያንቀሳቀሳታል ስለዚህ ሀገራችንም በጣም ብዙ አማራጮችን ማየት ቶሎ ወደ ሀይሉ ዘርፍ መሄድ አለባት የሚል ሀሳባችንን እያቀረብ ነው ያን ደግሞ ችግር ይፈታሉ ከምንላቸው ተመራማሪዎች መካከል አንዱ አንተ እንደምትሆን አምናለሁ ክቡራና ክቡራ ተወዳጁ አንድሮሜዲ ቴሌቪዥን መርሃ ግብር ነው ከተመራማሪ ፍራውል አወቀ ጋር ያደረግነውን ቆይታ በዚያና በቃም ይልቁኑ እጅግ ወደሚያጓጓው ቀመሮን ወደሚያሳየን ይሄ ማሽን እንዴት እንደሚሰራ ወደሚያሳየን ክፍል ለመሸጋገር ተመኝተን ነበረ ነገር ግን ሰዓት ገድቦናል በሚቀጥለው ይሄ ማሽን እንዴት እንደሚሰራ ና ሌሎች ሳይንሳዊ ግኝቱን አስተባብረን እንገናኛለን ቸርን ሰንብል